ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። እንደምታውቁት በስላሴ መንፈሳዊ ኮሌጅና በሰዋሰው ብርሃን መንፈሳዊ ኮሌጅ ከያገሩ ያመጣን ከየቤተ ክርስቲያኑ ያመጣን 448 መምህራን እስካሁን አስመርቀናል። የኔ ልጆች ደግሞ ለየት ያሉ ልጆች አሉኝ። እነዚያ ልጆች ዳሰነቾች፣ ሐመሮች፣ በናዎች፣ ጸማዮች፣ ሞርሲዎች፣ አሪዎች፣ ኛንጋቶሞች፣ ማሊዎች፣ ወይቶች፣ ዲሚዎች፣ ቦዲዎች፣ ዘርሲዎች ሰላም ብለዋቸዋል። ተንተን ኩሎዲቅ ወእግዚአብሔር አንሳኒ ለመውደቅ ተፍከምግሜ ነበረ እግዚአብሔር ግን አነሳኝ ብለዋል ነብዩ እግዚአብሔር ዳዊት። የለቱን ትምህርት የሚያስተምሩን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ይሆናሉ። ወደ ክቡር አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ስፍራ የተገኛችሁ እግዚአብሔር ልጆች ምእመናን እንደምን ከረማችሁ? እንኳን አደረሳችሁ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብለው ስትውላችሁ የሉቃስ ወንጌል ምዕራፍ 1 ቁጥር 19 እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል ስለ አራት ነገሮች ቆሟል ቅዱስ ገብርኤል። ደስ ይበላችሁ፣ እግዚአብሔርን አመስግኑ። የመጀመሪያው ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል ለምስጋናና ለልመና ቆሟል። በእግዚአብሔር ፊት የሚቆም መልአክ እግዚአብሔርን ያመሰግናል። መጽሐፈ ኢዮብ ምዕራፍ 2 ቁጥር 1 ጀምራችሁ ስታነቡ የእግዚአብሔር ልጆች ቅዱሳን መላእክት በእግዚአብሔር ፊት ለምስጋና ይቆማሉ ይላል። ክብር ምስጋና ለመድኃኔዓለም ይሁን። እኛስ እስካሁን ቆመን ምን ነበር ስናደርግ የነበረው? አዎ ስናመሰግን ነበር፣ እግዚአብሔርን እያመሰገንን ነበር። እንግዲህ ይህንን ከቅዱሳን መላእክት የእግዚአብሔር ልጆች ለምስጋና በእግዚአብሔር ፊት እንደሚቆሙ ነግሮናል፣ አስተምሮናል። ምስጋናው ሌሊትና ቀን 24 ሰዓት እኔና እናንተ ጊዜ ስናገኝ ይሆናል እምንለምነው። እኔና እናንተ ጊዜ ስናገኝ ይሆናል እምንጸልየው። የቅዱሳን መላእክት ድምፅ ግን እንደ ነጎድጓድ 24 ሰዓት ይፈሳል ይላል። ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ ሰማያት ወምድረ ቅድሳተ ስብሐት ይቀያሉ። 24 ሰዓት ድምጻቸው እንደ ነጎድጓድ ነው ይላል። እንደኔ እንዳንናንተ ሰዓት ጊዜ ፈልጎ ሲመች መጸለይ አይደለም፣ 24 ሰዓት ለምስጋና ይቆማሉ። ሁለተኛው ለልመና ይቆማሉ። ማመስገን መለመን ግድ የማይለያዩ አንድ አይነቶች ናቸው። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ልመናው ምንድን ነው ብለን ስንመለከት አቤቱ በሉ እስቲ ሁላችሁ እነዚህን ሰባ ዘመን የተቆጣቸውን የእስራኤልን ሕዝብ ይቅር በላቸው እያለ ለመነ ይላል። መላእክት ያማልዳሉ የምንለው ለዚህ ነው። መላእክት ፍጠረን ሳይሉህ የፈጠርካቸውን ህዝብ አድን፣ ይቅር በል፣ እራራ እያሉ እስራኤሎች ከእግዚአብሔር ጋር ተጣልተው ኃጢአትን ሰርተው እግዚአብሔርን አሳዝነው ስላስቀየሙት ሰባ ዘመን በስደት እንዲኖሩ አደረጋቸው። ስደቱ ስለበዛባቸው፣ መከራው ስለበዛባቸው፣ ኃጢአቱ ወንጀሉ ቃው ስለበዛባቸው
እግዚአብሔርን ደግሞ ቅዱሳን መላእክት ለመኑ ይላል። ለኛ ይለምናሉ አይለምኑ ንገሩኝ። አዎ ማመን አለብን። እግዚአብሔርም ይላል በሚያጽናና መልክ መለሰለት። የእስራኤል ድህነት እንደቀረበ ስደተኞቹ ወደ አገራቸው እንደሚመለሱ እግዚአብሔር ይቅር እንዳላቸው መለሰለት ይላል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። በሚያጽናናና በሚያስደስት ቃል መለሰለት ይላል። እግዚአብሔር ከክፉ ሁሉ እንዲመልሰን ያምላካችን ቅዱስ ፈቃድ ይሁንልን። ቅዱስ ገብርኤል ለምስጋና እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። ለዚህ ነው ይለምናሉ ያመሰግናሉ፣ ያመሰግናሉ ይለምናሉ፣ ሰዎችም ያመሰግናሉ ይለምናሉ። ምስጋና ማለት ለተደረገልን ነገር ነው። ቆመን ለመሄዳችን ማይመስገን፣ ለመዳሰሳችን ማይመስገን። አያችሁ የኛ የሆነ ምን አለ አሁን ከኛ ጋር? እጃችን የምትዘረጋ የምታጠፍ በእግዚአብሔር ኃይል ነው። እግራችን የሚሄድ በእግዚአብሔር ኃይል ነው። እምንተነፍስ እምንናገር በእግዚአብሔር ኃይል ነው። ምን አለን እኛ? እግዚአብሔር ካላለ እኮ ይቺ እግር እጅ አትሰናዘርም። እስቲ ተመልከቱ፣ እግዚአብሔር ላደረገልን በሰላም ያሳደርከን በሰላም አውለን ብለን አይደለም እየተነሳ ነው። እሱ ይርዳን ወገኖች። ምስጋናው ብዙ ነው። የሚያበላን ማን ነው? የሚያጠጣን ማን ነው? የሚያለብሰን ማን ነው? በሕይወት ያኖረን ማን ነው? እዚህ ሰዓት ያደረሰን ማን ነው? ክብር ምስጋና ለሱ ይሁን። እስቲ አመስግኑት እግዚአብሔር። ለዚህ ምስጋና ያስፈልገዋል። ሌላው ደግሞ ልመና። የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል ይላል። ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ የሚለምንም ሁሉ ይቀበላል ይላል። ለመቀበል ያብቀ፣ ለምነን ለማግኘት ያብቀ። ምንም አንለምነው ነገር አለ ከእግዚአብሔር? ከሰው እንኳን ይለመናል ተስፋ አድርጎ። ወደ እግዚአብሔር የተዘረጋ እጅ ደግሞ የታደለ እጅ ነው። ኢትዮጵያ ታበጽህ ደዋህ በእግዚአብሔር። ኢትዮጵያ እጆቿን ወዴት ተዘረጋለች? ወደ ማን ተዘረጋለች ንገሩኝ? ወደ እግዚአብሔር ተዘረጋለች። ኢትዮጵያውያን በእውነት ታድለናል። በመጽሐፍ ቅዱስ 48 ጊዜ ኢትዮጵያ በመጽሐፍ ቅዱስ ውስጥ ተጽፋለች። እጆቿን ተዘረጋለች። ልብ በሉ፣ እምንለምነው ደግሞ አድርግልን ነው። ምንም አይለመን ነገር አለ ንገሩኝ እስቲ? ሁሉ ተለምኖ። ልመና ማለት አድርግልን ማለት ነው። ለዚህ ነው መላእክትም እባክ እነዚህ በስደት በመከራ ያሉ ሰዎች እባክ ማራቸው እራራላቸው ብለው መላእክት ወደ እግዚአብሔር የጸለዩ። ለዚህ ነው ልመናው ይሄ ነው። አድርግላቸው፣ ዝናቡን የምህረት፣ ንፋሱን የምህረት፣ እሳቱን የምህረት። አዎ ይህን የምንጠቀምበትን ሁሉ የምህረት፣ በጋው ክረምቱ ይህን እንዲያፈራርቅ የሚለምኑልን ቅዱሳን መላእክት ናቸው። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። እነሱ ናቸው የሚለምኑ። ስለዚህ የመጀመሪያው አንደኛው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል ለምስጋናና ለልመና ቆሟል። አንደኛ ይሄ ነው። ሁለተኛው የቆመበት ምክንያት ለተልእኮ ነው። ለምሳሌ አንድ የሀገር ሰራዊት ወይ ወታደር ተጠንቅቆ መቀመጥ አለበት አይደለም? ወደ ታዘዘበት ቦታ ለመሄድ ማለት ነው። ሳም መላእክት ደግሞ አድኑም ግደሉ ወደሚባሉበት ለመሄድ ተጠንቅቀው በእግዚአብሔር ፊት ይቆማሉ። ለምን? ለተልእኮ። የመጀመሪያው በትንቢተ ዳንኤል ምዕራፍ 8 ላይ ስትመለከቱ እነሆ የእግዚአብሔር መልአክ ወደ እኔ እየበረረ መጣ ይላል። እግዚአብሔር እንዲህ አለው ይላል፣ ገብርኤል ሆይ ለዛ ታላቅ ሰውና ብቁ ለሆነው ነቢይ ለነቢዩ ዳንኤል
ራእዩን ተርጉምለት ተብሎ የተላከው ቅዱስ ገብርኤል ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ዳንኤል ታላቅ ራእይ አይቶ ነበር። ዛሬም ብዙ ራእይ የምናይ ሰዎች ልንኖር እንችላለን፣ ግን ፍቺውን ማናውቀው። ብዙ ራእይ አይተን ህልም አይተን ፍቺው ትርጉሙ የጠፋብን ናቡከደነጾር ንጉሡ ናቡከደነጾር ብዙ ልንኖር እንችላለን፣ እግዚአብሔር ይተርጉምልን። ታዲያ ዳንኤል ታላቅ ራእይ አየ ይላል። ይህ ራእይ ምንድን ነው? መቼስ ይፈጸማል? እያለ ሲያወጣ ሲያወርድ ገብርኤል ሆይ አለው እግዚአብሔር፣ ሂድና ለዳንኤል ራእዩን ተርጉምለት አለው። ደስ ይበላችሁ፣ እግዚአብሔር ይመስገን። ለተልእኮ የቆመው ቅዱስ ገብርኤል፣ ታጥቆ የቆመው ቅዱስ ገብርኤል ተነስቶ ወደ ዳንኤል ሄደ። እነሆም ራእዩን ተረጎመለት ይላል። አንደኛው ይሄ። ሁለተኛ ደግሞ በትንቢተ ዳንኤል ምዕራፍ 9 ላይ ስትመለከቱ ቅዱስ ገብርኤል ሁለተኛ ወደ ነቢዩ ዳንኤል ተላከ ይላል። ነቢዩ ዳንኤል እየጸለየ ነበር፣ ወደ እግዚአብሔር እየጸለየ ነበር። እናም ከሰይጣን ጋር እየተዋጋ በጾምና በጸሎት ላይ እያለ እነሆ ለዚህ ብልህ ጥበበኛ ለሆነ አዋቂ ለሆነ ለዚህ ሰው ሂድና ጾምህ ጸሎትህ ወደ እግዚአብሔር አርጓል በለው አለው። ክብር ምስጋና ለመድኃኔዓለም ይሁን። ቀድሞ ያየው ሰው የመሰለው ያ መልአክ ቅዱስ ገብርኤል እየበረረ ወደ እኔ መጣ ይላል። ዳንኤል ነው መጣ። እኔም ደከምኩ አልቻልኩም ወደቅኩ። እነሆም ቅዱስ ገብርኤል ይላል እጁን ዘርግቶ ዳሰሰኝ። ልመናህ ጸሎትህ ወደ እግዚአብሔር ደረሰ ደስ ይበልህ ብሎ ዳሰሰኝ ይላል። ክብር ምስጋና ለመድኃኔዓለም ይሁን። የደከምነውን የደከምነውን የወደቅነውን እግዚአብሔር እጁን ዘርግቶ በቅዱስ ገብርኤል ይዳሰን። የተቸገራችሁበትን ችግራችሁን እግዚአብሔር ይፍታላችሁ። ስለዚህ ቅዱስ ገብርኤል ለዳንኤል ሁለት ጊዜ እንደተገለጸለትና ሁለት ጊዜ እንዳየው እንደተነጋገረውም መጽሐፍ ቅዱስ ይነግረናል። ለእኛ የሚገለጽልን እልል በሉና መስግኑ እግዚአብሔርን። ለእኛ የሚገለጽልን እንግዲህ ለተልእኮ ቆሟልና ቅዱስ ገብርኤል። ሌላው ደግሞ ወደ አዲስ ኪዳን እንሂድ። ወደ አዲስ ኪዳን ስንሄድ ደግሞ ቅዱስ ገብርኤልን በዚሁ በአዲስ ኪዳን ሉቃስ ወንጌል ላይ እናገኘዋለን። ሁለት ጊዜ እናገኘዋለን። የመጀመሪያው በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ የተጻፈውን ቃል እናገኛለን። እነሆም ይላል ወደ ናዝሬት ወደ ገሊላ ምድር መጣ፣ ወደ አንዲት ድንግልም ገባ፣ የድንግሊቱም ስም ማርያም ነበረ ይላል። የአዲስ ኪዳን ስሟ ነው። ወደዚችም ድንግል ገባና ማርያም ሆይ በሉ እስቲ ደስ ይበልሽ፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ብለሽ ትጠሪዋለሽ አላት። ክብር ምስጋና ለመድኃኔዓለም ይሁን። ይህንን የመጀመሪያውን ብስራት ያበሰራት ቅዱስ ገብርኤል ነው። ስሙ በአዲስ ኪዳን ተጽፏል ማለት ነው። ሁለተኛው ደግሞ የሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ ስንመለከት ማርያም ሆይ በሉ እስቲ ሁላችሁ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። ክብር ምስጋና ለመድኃኔዓለም ይሁን። በመጀመሪያ ትጸንሻለሽ ብሏን ነበር ቅዱስ ገብርኤል። ሲከራከሩ ከቆዩ በኋላ ምን አለች? መጨረሻ ላይ አንቺ በእግዚአብሔር ዘንድ ባለሟል ሆነሻል፣ ጸጋ አግኝተሻል፣ ስለዚህም ተመርጠሻል ለእኔና ለእናንተ ድህነት ልትሆን፣ ለእኔና ለእናንተ አማላጅ ልትሆን፣ ለእኔና ለእናንተ እናት ልትሆን፣ ጌታን ልትወልድ ተመርጣለች። ደስ ይበላችሁ፣ እግዚአብሔር ይመስገን። ስለዚህ ነበር በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት።
ደግሞ ወደ እሳት የተጣሉትንስ እንመልከታቸው። ለማዳን እንዴት እንደተላከ፣ ፈጥኖ እንዴት እንደተላከ። እግዚአብሔር አሁንም ፈጥኖ ያድነን። ከሞት ከጣር ከችግር ከስደት ከጦርነት እግዚአብሔር ያድነን። ሁለተኛው ለተልእኮ ነው። ሶስተኛው ደግሞ የኔንና የናንተን ጸሎት ለማሳረግ ነው። ደስ ይበላችሁ። እግዚአብሔር የተመሰገነ። ንልፈ አእላፋት ናቸው መላእክት። እናም የሰውን ጸሎት እንዴት ያሳርጋሉ ነው። አሁን ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱሳን መላእክት በእግዚአብሔር ፊት ቆመዋልና ለዚህ ራእየ ዮሐንስ ምዕራፍ 8 ቁጥር 3 ላይ እንዲህ ይላል። እነሆ በሉ እስቲ ሁላችሁ የቅዱሳኑን ጸሎት እንዲያሳርግበት ብዙ ዕጣን ለመላእኩ ተሰጠው። እነሆም የዕጣኑ ጢስ በእግዚአብሔር ፊት ወጣ ይላል። ክብር ምስጋና ለመድኃኔዓለም። ልብ በሉ፣ በኪዳኑ ሰዓት፣ በቅዳሴው ሰዓት፣ በሰርክ ጸሎቱ ጊዜ ዕጣኑ ይታጠናል አይታጠንም? ንገሩኝ። በእያንዳንዳችሁ ቄሱ በፊታችሁ እየዞረ ማዕጠንት ያጥናል አይደለም? ወገኑን ያጥናል። ያ የእናንተ ጸሎት እንዲያርግ ነው። ልብ አምላክ ዳዊት ምን ይላል? ጸሎቴ በፊትህ እንደ ዕጣን ትድረስልኝ ይላል። ዕጣን ለፈጣሪ እንጂ ለፍጡር አይደለም። በቤታችሁ ልታጥኑት አይገባም። ጸሎት ቤት ካላችሁ በጸሎት ቤታችሁ፣ ከጸሎት ቤት ውጭ ግን ዕጣን ለፍጡር አይደለም፣ ለፈጣሪ ነው የተዘጋጀው። ልብ በሉ፣ እንድታስተውሉትም ያስፈልጋል። ታዲያ ቅዱሳን መላእክቱ ይውላል የወርቅ ጽና ይዞ ነበር ይላል። ያንን ፍህም ጨመረበት። ያንን የቅዱሳኑን ጸሎት ጨምሮ ዕጣኑን አሳረገው ይላል። ደስ ይበላችሁ። እግዚአብሔር ይመስገን። አሳረገው። ስለዚህ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ቸርነት ሌሊትም የምንለምነውን ቀንም የምንለምነውን የኪዳኑን የሰዓታቱን የማህሌቱን የሰርክ ጸሎቱን የማህረናቡን ይህ ሁሉ ጸሎት በዘጠኝ ሰዓት መላእክት በዕጣን ያሳርጉታል። ደስ ይበላችሁ። እግዚአብሔር ይመስገን። አመስግኑ እግዚአብሔር። ይሄ ሶስተኛው የኔና የእናንተን ጸሎት ለማሳረግ በእግዚአብሔር ፊት ቆመዋል ማለት ነው። አራተኛውና የመጨረሻው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ያለበት ያ አራተኛው ጽናትን ያመለክታል። ምን ያመለክታል? ቅዱስ ገብርኤል አምላካችን በተሰወራቸው ጊዜ ሳጥናኤል እኔ ነኝ የፈጠርኳችሁ ባለ ጊዜ ቅዱስ ገብርኤል ተነስቶ አምላካችን እስኪገለጥልን ድረስ በእምነታችሁ ጸንታችሁ ቁሙ አለ። ክብር ምስጋና ለመድኃኔዓለም። እስቲ አመስግኑት። እግዚአብሔር ይመስገን። ጸንታችሁ ቁሙ አላችሁ። በእምነት የጸና ሰው ይድናል። የቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ማለት ጽና ማለት ነው። በሃይማኖትህ ቁም ማለት ነው። ቅዱስ ጳውሎስም ብሏል በሃይማኖታችሁ ቁሙ ብሏል። በሉ እስቲ ሁላችሁ በሃይማኖታችሁ ቁሙ። ምንድን ነው ሃይማኖታችን? ኦርቶዶክስ ተዋህዶ ቤተ ክርስቲያን እንባላለን። ኦርቶዶክስ ተዋህዶ ቤተ ክርስቲያን በግሪክኛ ቋንቋ ኦርቶዶክስ ማለት የቀና ቀጥ ያለ መንገድ ማለት ነው። ያልተጣመመ ጥመት የሌለው ክፋት የሌለው አዘቅት የሌለው ቀጥ ያለ ማለት ነው። ተዋህዶ ማለት ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰውና እግዚአብሔር ተዋህደ ማለት ነው። እግዚአብሔር አምላካችን ላስተማረን፣ ለመከረን፣ ለገሰጸን ልዑል አምላካችን ክብር ምስጋና ይድረሰው። በአቃቂ ቃሊቲ ክፍለ ከተማ ከቅሊንጦ ማረሚያ ቤት ፊት ለፊት 300 ሜትር ያህል ገባ ብሎ
የቅሊንጦ ደብረ ብስራት ቅዱስ ገብርኤልና ቅድስት ድንግል ማርያም ቤተክርስቲያን ይገኛል። መላከ ብስራት አባ ገብረ ስላሴ መለስ የደብሩ መስራችና የቀድሞ አስተዳዳሪ ናቸው። ደብሩ እንዴት እንደተመሰረተ በአውደ ምህረት ሲገልጹ ሰማናቸው። እግዚአብሔር አምላክ እሱ ፈቅዶ እንዴት እንደሚመሰረት ባህሪ መልካም የሆነ ዲያቆን መላኩ ደባስ ወደዚህ ቦታ ላኩኝ። የላኩት ዲያቆን መላኩ ደባስ አሁን የደብሩ መስራችና ሂሳብ ሹም በመሆን እያገለገለ ይገኛል። ያኔ አባ ገብረ ስላሴ ወደ ስፍራው ከላኩት በኋላ የነበረውን ይነግረናል። ያው አባታችንን በላኩ መሰረት መጥቼ ያለውን ሰዎችን እዚህ ያገኘኋቸው ሰዎችን አነጋገረ ያለው በዚህ አካባቢ የነበረውን ቤት ሳር ቤት ነበረችና እቺን ሳር ቤት አይተን ከሰዎች ተነጋግረን ከዛ ለአባታችን ደግሞ ትልቅ ስጦታ ስላላቸው አባታችን ለዛቸውን አነጋግሬ እሱ ይሄን ነገር ይተክሉታልና እንደዚህ አይነት ቦታ አለ ብዬ አናገርኳቸው ለአባታችን። አባታችን ደግሞ ሐሳብ የተቀበለው ቀን አይመጡ ማታ ማታ እየመጡ ከሰዎች ጋር እየተገናኙ ያለውን ነገር 2008 ነሐሴ 19 ላይ ተተክሏል ማለት ነው። በዚህች አካባቢ ስመጣ ወዘባች አመለች ከለቻ ይባሉናት ይሄን ቤተክርስቲያን እንድመሰረትላቸው እግዚአብሔር ይስጠይቁ ኑረዋል። እኔም አገኘኋቸው በዚህ ጉዳይ ላይ ተነጋገርን። እንደ እግዚአብሔር ፈቃድ ተነጋግረን ወደ ሱባኤ ገባሁ። እግዚአብሔር ይስጠይቆየው ይህ ቤተክርስቲያን ተመሰረተ እነሆ ዛሬ 4 ዓመት ሆኗል። በአካባቢው የሚገኘው የጸበል ስፍራና ለአካባቢው ምእመናን ቤተክርስቲያን በቅርበት አለመኖር ለደብሩ መመስረት መነሻ ሊሆን ይችላል። በጸበል መነሻነት ነው ወደዚህ የመጣሁና እዚህ አካባቢ ቤተክርስቲያን ቢተከል ጸበሉ ብዙ ሰው ይፈውሳል። በዚህ አካባቢ ያለ ምእመናን የሚሳለሙበት ቤተክርስቲያን የለም ሩቅ ነው በማለት በማሰብ ነው የመጣሁትና ይሄን ሐሳብ እየስመጣ ደግሞ በመጣሁበት ሐሳብ ደግሞ ተሳካ። የተገለጸውንና በአካባቢው የሚገኘውን የጸበል ስፍራ እንመልከት። የደብሩ መስራችና የቀድሞ አስተዳዳሪ የነበሩት መላከ ብስራት አባ ገብረ ስላሴ መለስ ስለ ቦታው እንደገለጹት በጸበሉ ስፍራ የእመቤታችን ቅድስት ድንግል ማርያም፣ የቅዱስ ገብርኤል፣ የመድኃኔ ዓለም፣ የቅዱስ ጊዮርጊስ፣ የአቡነ ተክለ ሃይማኖትና የቅድስት አርሴማ ጸበሎች ይገኛሉ። ከ35 ዓመት በፊት የቅዱስ ገብርኤል ጸበል ተብሎ ይነገራል። ቤተክርስቲያኑን ከመሰረተ በኋላ መጠን ስናየው በርካታ ጸበሎች ውራን እየበሩ አንካሶች እየቀኑ አየነው። ማይበረ ምእመናን ወደ ሐኪም ቤት አይሄዱም። ሕፃናታቸውን ልጆቻቸውን ወደ ሐኪም ቤት አይሰዱም። ቀጥታውን እዚሁ ላይ ነው እየተጠመቁ የሚድኑት ብለው ነገሩኝ። ከነገሩኝ በኋላ ይህን ቦታ መጠን ጸበሉን ባረክ ነው። ይኸው እስካሁን ድረስ እንዳያችሁት እየፈወሰ ይገኛል። የቅዱስ ገብርኤል፣ የአቡነ ገብረ መንፈስ ቅዱስና ቅድስት አርሴማ፣ የቅዱስ ጊዮርጊስና የቅዱስ እግዚአብሔር አብ ጸበሎች ምእመናኑ እየተጠመቁባቸውና እየተፈወሱባቸው ሲሆን ሌሎቹን ጸበሎች ለማጥመቅ በማዘጋጀትና ቦታውን በማስተካከል በቀጣይ ወደ አገልግሎት ለማስገባት ታስቧል። ስፍራው የእግዚአብሔር ሥራ የተገለጸበት ነው የሚሉት መላከ ሰላም መምህር ሰሎሞን ዋሴ የደብሩ አስተዳዳሪ ናቸው። ልምሾች ቀንተው የሚሄዱበት፣ ጎባጣዎች የሚድኑበት፣ አንካስታዎች የሚሮጡበት፣ ለምጻሞች የሚነጹበት፣ እውራን የበሩበት፣ ኮረና እንኳን ሊገባ አልቻለም። ራሱ መንፈሱ ለፍልፎ ነው አርሴማን ራሱን ጸበሉ እንዲሰራ ያደረገው። ጸበሉ የሚፈውሰው ከተለያየ በሽታ ይፈውሳል። ከክንታሮት፣ ከኤዲስ፣ ከተለያየም ከመተት ከታስር በመንፈስ ካጋንት ሁሉ ከተለያየ ነገር ይፈውሳል። እመቤት ተክሌና ሀረጋዊን ተስፋዬን በጸበሉ ስፍራ አግኝተናቸው
ጸበሉን እየተጠመቁ ከነበረባቸው ችግር ፈውስ ማግኘታቸውንና ራሳቸውን ጨምሮ ሌሎችም ሲፈወሱ መመልከታቸውን ይመሰክራሉ። መጀመሪያ እዚህ እንደመጣው በቃ ያመመኝ ነበር። በቃ አንደኛ እንደመጣው እዚህ ገብርኤል ገባው ተጋለጠልኝ። በቃ ላይ ያለው እንትን ስለ ያመመኝ ነበር። በቃ ከሰው ጋር ያነጫንጥኛል፣ ከሰው ጋር ያስማማኝ፣ ከቤተሰብ ያጣላኛል፣ ሀገር ያዞረኛል። ከዛም በቃ እንደዚህ ጠበል ልሂድ ብዬ እህቴ ጋር መጣሁና እዚህ አዲስ አበባ እኔ ወለጋ ነበርኩ። እዚህ እህቴ ጋር መጣሁና ጠበል ብሄዳለሁ በቃ ስል ገና እንደመጣው በቃ እዚህ ተጋለጠልኝ። 5 ወሬ ነው ስጠመቅ እዚህ ማለት ነው። ያድር ያደር አብሮ አደግ ደግሞ እንትን ልክፍት በአራት አመት ያዘኛል። ከዛም በቃ እየተፈወስኩ ነው። በቃ ብዙ ለውጥ ነው ያየሁበት። በቃ እኔ ልብ ድካም ነበረ። አሁን እሱ መንፈስ ሲጋለጽ በቃ ልብ ድካም የለም፣ ጨጓራም ነበረብኝ ምንም በቃ አሁን አለ አይደል። በአንዴ ነው ቅዱስ ገብርኤል ያነጻኝ። በአንዴ አሁን ያለብኝ አይነ ጥላ ብቻ ነው በቃ። እና እኔ ብዙ አጋንንት የረገፈልኝ እዚህ ነው። ቅዱስ ገብርኤል ይሄ ለእኔ በጣም ልዩ ነው። በጣም በዚህ ቦታ ላይ በቃ መጥተው ብዙ ነገር በጣም ድንቅ ቦታ ነው። እዚህ ቦታ ቢረግጡ በጣም የሚድኑ ሰዎች አሉ። በጣም ማለት ነው ችግረኛ በቃ እዚህ አርሴማ ላይ እየተጠመቅኩ እናቴ 8 ሆስፒታል ነው ሄደችው እንትን ያለችው እሷ ራሱ መታ እንድንትን አሁን ልትመጣ ነው እንድትመጣ ማለት የቤተሰቦች ኔ ጠቅላላ ኔ ሳበብ ኔ የጸበሉን የመጠመቂያ ስፍራ ለአገልግሎት ምቹ በማድረግ ፈውስን ፈልገው ለሚመጡ ሁሉ ዝግጁ ይሆን ዘንድ እቅድ ተይዟል። አሁንም ወደፊት እግዚአብሔር ቢፈቅድ እግዚአብሔር ባለተስፋ ደግሞ እግዚአብሔር የፈቀደለት ሰው ቢኖር ይህ በውስጥ ቢገናኝ የእናቶች የደካሞች ራሱን ችሎ የእናቶች ራሱን ችሎ የወንዶች ራሱን ችሎ የወጣቶች ራሱን ችሎ የልጆች ራሱን ችሎ በራሱ የተፈጥሮ ጸበል እንደመሆኑ መጠን ለማሰራት እንዲሰራ በቅድ ላይ ነው ያለ ነው። አሁን እንግዲህ እግዚአብሔር ቢፈቅድልን፣ ስለዚህ የእግዚአብሔር ሆስፒታል የሆነው ይህ ቅዱስ ቦታ አገልግሎቱ የሰፋ እንዲሆን የሁላችን በቅድ ላይ ነው ያለ። ቤተ ክርስቲያኑ ሰበካ ጉባኤ ቤተ ክርስቲያኑ ደብር ቢሆንም ጸበሉ ግን ገዳማዊ ነው። ከሌሎች ገዳማት የሚያንስበት የሌለበት የለበትም። ምክንያቱም እግዚአብሔር አዘጋጅቶ ለራሱ ብሎ ያመቻቸው ጸበልና ቦታ ነው። ብዙ ጸበላቶች አሉበት፣ ብዙ ፈውሶች አሉበት፣ ብዙ ቅዱሳን አባቶች አሉበት። በዚህ እየመጡ ሁላቸውም ምእመናን ያለምንም ክፍያና ያለምንም እንትን ለበረከቱ እየተሳተፉ እንዲሄዱ በዚሁ መልእክቴን አስተላልፋለሁ። በአዲስ አበባ ሀገረ ስብከት በቅሊንጦ ደብረ ብስራት ቅዱስ ገብርኤልና ቅድስት ድንግል ማርያም ቤተ ክርስቲያን ተገኝተው የስብከተ ወንጌል አገልግሎት የሰጡትና ቀጥሎም የጸበሉን ስፍራ የጎበኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በመላው ዓለም ለሚገኙ ሕዝበ ክርስቲያናት ባስተላለፉት ጥሪና መልእክት እንሰናበታለን። ትልቅ ታሪክ የሚታይበት ቦታ ነው። በእውነት እኔ ይሄ ጫካው፣ ደኑ፣ ሸንበቆው፣ ጸበሉ የፈለቀበት ቦታ አሁን እንደምትሰሙት ሾላው ራሱ አጥማቂ ሆኖ እያስጮኋቸው አጋንንቱ ወጣው ተቃጠልኩ እያለ ነበር። እንግዲህ ያለ አጥማቂ እንኳን ይኸው ብቻውን እያጠመቀ ታሪካዊ ቦታ ነው። ስለዚህ በመላው ዓለም የምትገኙ በመላው ዓለም ያላችሁ በዚህ ቦታ ተገኝታችሁ ጸበሉን መጠመቅ ትችላላችሁ። ቦታው ድንቅ ነው። ቦታው ማየት ትችላላችሁ። ቤተ ክርስቲያኑ መቃኞ አልተሰራም። በእውነት አሁን ያለበት በላይና በታች በሰው ቤት የተከበበ መሀል ላይ ያለ ነው። ስለዚህ ከመንደር ወጣ ብሎ አሁን ባለው በአዲሱ ቦታ ላይ መቃኞ እንዲሰራ፣ ይህም የጠበሉ ቦታ እንዲከበር የሁላችን ርብርብ የሁላችን አስተዋጽኦ የሁላችን ምልከታ ያስፈልጋል። ስለዚህ ቦታውን አይታችሁ ማመን ትችላላችሁ። ወደዚህ ቦታ መጥታችሁ በመፈወስና በመዳን አስተዋጽኦን በማድረግ ቦታውን እንድትጎበኙት ጋብዣችኋለሁ። አመሰግናለሁ በዚህ መልኩ ስላቀረብን። የዚህ ቦታ ክብር፣ የዚህ ቦታ ታላቅነት፣ የዚህ ቦታ ፈውስ እንድታዩት ነው ያቀረብንላችሁ። አመሰግናለሁ።